ይህም ቪዲዮ ስፖንሰር የትራንዚስተር ሃዝ ኤ ጌን 200 ጌን 200 ጌን አድርጓል ኢፍ ካረንት ኦፍ 3 ማይክሮ አምፐር ኢዝ ሴንት ኢንቱ ዘ ቤዝ ወደ ቤዝ የተላከው ወደ 3 ማይክሮ አምፐር ነው ዋት ሳይዝ ኮሌክተር ካረንት ውድ ዩ ኤክስፔክት አውን ጌን የተደረገው ካረንት ከማን ጋር እኩል ነው ኢኳል ቱ ካረንት ኦፍ ኮሌክተር ኦቨር ካረንት ኦፍ ቤዝ ጋር እኩል ነው አሁን የተፈለገው ካረንት ቤዝ ኮሌክተር ካረንቱ ነው ሶ ኦቨር 1 ብለን ክሪስ ክሮስ እናደርግ ኮሌክተር ካረንት ምን ይሆናል ጌን ኤች ኤፍ ኢ ነው የሚባለው times current of base ነው የሚሆነው so gainው ስንት ነው 200 ሲባዛ current 3 micro ampere base current 3 micro ማለት 10 the power of minus 6 ampere ከማለት ጋር እኩል 200 ጊዜ 3 600 times 10 the power of minus 6 600 ማለት 6 times 10 square ነው times 10 the power of minus 6 ሁለት ሲቀነስ 6 6 times 10 the power of minus 4 ampere ይሆናል so collector ampere 6 times 10 the power of minus 4 ampere ወይንም 6 times 10 the power of minus 4 ማለት 10 the power of minus 3 times 10 the power of minus 1 ampere ማለት ነው 10 the power of minus 3 ማለት ደግሞ ሚሊ ማለት ነው 6 ሚሊ times 10 the power of minus 1 ampere times 10 the power of minus 1 so 6 times 10 the power of minus 1 milli ampere 10 the power of minus 1 ማለት 0.1 ነው 6 times 0.1 milli ampere 0.1 ከ6 ጋር 0.6 milli ampere ማለትም እንችላለን ሁለተኛ ላይ complete your our notes on types of logic gates ይለና start with the not gate ጀምሩ give its symbol ሲምቦሉን የኖት ጌት ሲምቦል ምን ይመስላል? ሼፑን ሲምቦሉ ምንድነው የሚመስለው ኖት ጌት? ሲምቦሉ ኤን ኖት ጌት። ከዛ ሰርክል አለ ጫፉ ላይ አንድ ኢንፑት እና አንድ አውትፑት ነው ያለው። ከዛ ምን ይላል? ዊዛውት ኖትን ሳትጠቀሙ ይላል። ሶ ኖትን ሳትጠቀሙ ካለ እንዲያርገን እንዲያርገን ማሳየት ነው and it's true stable true stables አንድ ኢንፑት ይቀበላል አንድ አውትፑት አለ ኢንፑት አውትፑት ኢንፑት 0 ከሆነ አውትፑት 1 ኢንፑት 1 ከሆነ አውትፑት 0 true stable ይሄን ይመስላል የኖት ቢላይ ናው ዱ ዘ ሴም ፎር ለኤንድ ጌትም ተመሳሳይ ስራ ስሩ ነው የሚለው እንግዲህ ኤንድ ጌት ስዕሉን እናቃለን እንደዚህ ነው ቴብል ደግሞ ኢንፑት ኤ እና ቢ ብንል ኢንፑት ቢ ከዛ አውትፑት ኢንፑት ኤ 0 0 ሲሆን አውትፑቱም 0 ይሆናል ኤንድ ላይ አንድ ካለ ብቻ ሁለቱም አንድ ካለ ነው አንድ የሚሆነው 0 አንድ ከሆነም 0 ነው 1 0 ከሆነም 0 ነው 1 አንድ ከሆነ ግን 1 ይሆናል ትሩ ስቴብል ወይን ይመስላል ዱ ዘ ናንድ ጌት ኔክስት ቀጥሎ ደግሞ ናንድ ጌት የኤንድ ኖት ነው እንዲናረግና ውጪ እንዲ ሰርክል ይኖረዋል ቴብሉ ይሄ ኤንድ ከሆነ የናንድ ኤንኤንዲ ምን ይሆናል የኤንድ ኖት ነው የሚሆነው ኤንድ 0 በሆነበት ናንድ 1 ይሆናል አንድ በሆነበት 0 ይሆናል አውትፑቱ ይሄንን ይመስላል የኦር ጌትን ስራ እያለ ነው ስዕሉ የኦር ጌት እንደዚህ ነው የኦር ቴብል ደግሞ ኤ እና ቢ ኢንፑት ካለ አውትፑት ለቱም 0 ከሆነ 0 ይሆናል 0 1 1 ካለ 1 ይሆናል 1 0 1 ይሆናል
አንዳንድ አንድ ይሆናል። ይሄ ኦር ጌት ነው። ኢ ላይ የኖር ጌት ነው። ኖር ጌት ደግሞ እንደ ኦር ሆኖ ጫፉ ላይ እንዲሆን። የኦር ኔጌቲቭ ነው። ሶ ኦር እንዲሆን አውትፑቱ ይሄ ኦር ከሆነ ኖር ምንድነው? የኦር ተቃራኒ ኦ 0 ቢሆንበት 1 ኦር 1 ቢሆንበት 0 0 0 ኢን ፊገር 5.86 ፊገር 5.86 ይሄ ነው። በዚህ ስዕል ላይ does the output of the logic gate need to be a 0 or a 1 in order for the tiny bulb to light? ይሄ አምፖል እንዲበራ እዚህ ጋር የሚወጣው አውትፑት የሎጂክ ጌቱ አውትፑት 0 ነው ወይስ 1 ነው መሆን ያለበት? የሚበራው ምን ኦን የሚሆነው 1 ሲሆን ነው አይደል? ስለዚህ እዚህ ውጤቱ ምን መሆን ያለበት? 1 1 ከሆነ ነው የሚበራው። ሶ 1 መሆን አለበት። ስለዚህ ኢንፑቶቹ ምን መሆን አለባቸው? ኤ እና ቢ። ይሄ 1 እንዲሆን ኤ እና ቢ ምን መሆን አለባቸው? ኤንድ አይደል? እዚህ ጋር ያለው ጌቱ ኤንድ ነው። በኤንድ ጊዜ ኢንፑቶቹ በሙሉ አንድ ከሆኑ ነው አውትፑቱ አንድ የሚሆነው። ከሁለቱ አንዱ 0 ከሆነ 0 ነው የሚሆነው። ስለዚህ አንድ እንዲሆን አውትፑቱ ኤም አንድ መሆን አለበት፣ ቢም አንድ መሆን አለበት። ኤ 0 ሆኖ ቢ አንድ ከሆነ 0 ነው የሚሆነው። ኤ አንድ ሆኖ ቢ 0 ከሆነ 0 ነው የሚሆነው። ሁለቱም 0 ከሆነ 0 ነው የሚሆነው። አንድ የሚሆነው ሁለቱም አንድ ሲሆኑ ብቻ ነው። ሶ የኤም የቢም ቫልዩ አንድ መሆን አለበት። አራተኛ complete the truth table for the arrangement of gates shown in figure 5.87 ለዚህ ስዕል truth table-ን ስሩ ያለ ነው። እዚህ ጋር truth table-ን ጀምሯል። a አለ b አለ ከዛ c ይፈጠራል አይደል? a ምንድነው? ይሄ ምንድነው? not ነው። b-ም አለ እሱም not ነው የሆነው። so ኢንፑቶቹ ያሉት ሁለት ብቻ ናቸው ኤ እና ቢ። ስለዚህ ኤ 0 ሲሆን ቢ 0 ሲሆን ኤ አንድ። ስለዚህ አራት ፖሲቢሊቲዎች ነው ያሉት። ሲ ምን ይሆናል? የኤ ኖት ነው ሲ። ኤ 0 በሆነበት 1 1 በሆነበት 0 0 በሆነበት 1 1 በሆነበት 0 ዲስ የቢ ኖት ነው ዲ። ቢ 0 በሆነበት 1 ይሆናል። ቢ 0 በሆነበት 1 ይሆናል። ቢ 1 በሆነበት 0 1 በሆነበት 0 ኢ ምንድን ነው? የሲ እና የዲ ኤንድ ነው። ሲ እና ዲ በኤንድ ሲገናኙ ማንና ማን? ሲ እና ዲን በምን እናገናኝ? በኤንድ። በኤንድ ጊዜ 0 ያለበት 0 ነው የሚሆነው። ሁለቱም አንድ ከሆኑ 1 0 ያለበት 0 0 ያለበት 0 0 ያለበት 0 ስለዚህ በዚህ አይነት መልኩ ቴብሉን መጨረስ እንችላለን። end of unit question ላይ a battery is connected to y terminal of an oscilloscope oscilloscope ላይ y terminal ላይ ተገናኝቷል ባትሪው and the spot deflects 3 cm vertically ስፖቱ y terminal ላይ ወደ ላይ 3 cm ነው deflect ያደረገው። the sensitivity of the oscilloscope is 1 voltmeter per cm sensitivity oscilloscopeው 1 voltage per cm ነው። ስለዚህ ያ ማለት ነው አንድ ቮልቴጅ 1 ሴንቲሜትር ነው ወደ ላይ ከፍ የሚያደርገው። ስለዚህ አሁን ወደ ላይ 3 ሴንቲሜትር ዲፍሌክት ከሆነ ስንት ቮልቴጅ ነው 3 ሴንቲሜትር ዲፍሌክት ያደረገው? 3 ቮልቴጅ ነው። what is the potential difference across the battery ነው ቮልቴጁን የፈለገው? 3 ቮልቴጅ ነው። ምክንያቱም 1 ቮልት 1 ሴንቲሜትር ከፍ የሚያደርገው ከሆነ 3 ቮልት ነው 3 ሴንቲሜትር ከፍ የሚያደርገው። ሁለተኛ boron has only 3 electrons in outer shell የboron valence shellu 3 ነው። explain why doping a silicon crystal with a small amount of boron makes it p type semiconductor ለምንድን ነው p type የሚያደርገው? silicon-ን dope ስናደርገው በboron ምን type ነው የሚሆነው? p type doping ነው የሚባለው። ለምንድን ነው? ያ ፒ ታይፕ ዶፒንግ የሚባልበት ምክንያት ሆሎችን ስለሚፈጥር ነው። ሲሊከን እንግዲህ አለ ሲሊከን በቃ የሲሊከን ባህር አለ ነበል። ሲሊከኖች ብዙ ሲሊከኖች አሉ ከላይም ከታችም እና ሲሊከን ምንድነው
አራት ነው በዙሪያው ያለው አለት ኤሌክትሮን ነው። ስለዚህ 8 ለመሆን ከዚህኛው 1 ከዚህኛው 1 ከዚህኛው 1 ከዚህኛው 1 ወስዶ ምን ይሆናል? 8 ይሆናል። ፉሊ ይሆናል። አሁን ይሄ ፒውር ነው። ግን አሁን እዚህኛው ሲሊካን ቦታ ቦሮን ብናስገባ ቦሮን ስንት ነው ያለው? 3 ነው ያለው። 3 ነው ያለው። ስለዚህ አንድ አራተኛው ሲሊካን ለዚህኛው ሲሊካን የለው። ስለዚህ ባዶ ቦታ ይፈጠራል ማለት ነው። ያ ባዶ ቦታ ሆል ይፈጠራል። ያ ሆል ስለሚፈጠር አንድ የኤሌክትሮን እጥረት ስላለው ሆል ስለሚፈጠር ይሄ ታይፕ ዶፒንግ ፒ ታይፕ ዶፒንግ ይባላል። እና ይሄ አንድ ቦሮን ነው። ብዙ ሲሊኮኖች አጠገብ ብዙ ቦሮኖችን አስቡ። እያንዳንዱ ቦታ ምን ሆል ሆል ይፈጠራል ባዶ ቦታ። ለዛ ይሄ ፒ ታይፕ ዶፒንግ ይባላል። ኤን ታይፕ ዶፒንግ የሚባለው ደግሞ ቫላንስ ኤሌክትሮናቸው 5 ይሆናል። ለምሳሌ ፎስፎረስን አምጥተን ስናስገባ ቦሮኑን ያስገባንበት ፎስፎረስን ብናስገባ 5 ኤሌክትሮን ነው በዙሪያው ያለው። ስለዚህ አራቱ ከአራቱ ሲሊካን በዙሪያው ካሉት ጋር ቦንድ ይሰራና አንዱ ትርፍ ኤሌክትሮን ይሆናል። በኤን ታይፕ ጊዜ ኤክሰስ ኤሌክትሮን ነው የሚኖረው። በፒ ታይፕ ጊዜ ግን ሆል ነው የሚፈጠረው። ሶ የኤን ታይፕ የፒ ታይፕ ልዩነት ይሄ ነው ዶፒንግ። What is the difference between DC obtained from battery and that obtained from alternating supply when you add a diode in series? ቀጥታ አሁን ከባትሪ ድንጋይ የተወሰደ ዳይሬክት ካረንት ምንድነው? ኮንስታንት ነው። ግራፉን ራሱ ስናይ ሆሪዞንታል ነው። ያ ካረንቱን በምናይበት ጊዜ ኮንስታንት የሆነ ካረንት ታይም ግራፍን ስናይ እንዲህ ሆሪዞንታል የሆነ 5 ቮልቴጅ ከሆነ 5 ቮልቴጅ ነው። ነገር ግን ከአልተርኔቲንግ ካረንት የሆነውን በምናይበት ጊዜ አፕ ያረጋል ዳውን ያረጋል። እንደገና አፕ ያረጋል ዳውን ያረጋል። አፕ ያረጋል ዳውን ያረጋል። እንደዚህ ነው ልዩነታቸው። ይሄን ነው። ይሄን ደግሞ አይተናል ቪዲዮ ላይ። ወደ ኋላ ተመለሳችሁ ማየት ትችላላችሁ። What do you understand by N type and P type semiconductor? N type እና P type semiconductor የሚባሉትን አውርቻለሁ። N type የሚባሉት በN type dope ሲሆኑ silicon በN type dope ሲሆን ነው። P type የሚባለው silicon በP type dope ሲሆን ነው። The input of a logic gate may be either 0 or 1. Explain what that means. ኢንፑቱ የሎጂክ ጌት ላይ ወይ 0 ነው ወይ 1 ነው የሚሆነው። ይሄ ማለት ምን ማለት ነው? ቮልቴጅ ከሁለቱ ሽቦዎች በአንዱ ወይ ኦን ነው ወይ ኦፍ ነው። 0 ማለት ኦፍ ማለት ነው። 1 ማለት ኦን ማለት ነው። ስለዚህ ቮልቴጅ በሁለቱ ሽቦዎች ወይ ኦፍ ሊሆን ይችላል ወይ ኦን ሊሆን ይችላል ማለት ነው። ኔም ዘ ታይፕ ኦፍ ሎጂክ ጌት shown in figure 5.88a። ኤ ላይ ያለው ሎጂክ ጌት ምን አይነት ሎጂክ ጌት ይባላል? እና ትሩ ስቴብሉን ስሩ ነው እያለ ያለው። እሺ እዚህ ጋር ኤ ገባ ሲ ሆነ። ኢንፑቶቹን ኤ እና ቢ ናቸው። ስለዚህ ቴብል እንስራ እስኪ። ኤ እና ቢ አለ። ኤ 0 ሲሆን ቢ 0 0 1 1 0 1 1 ስለዚህ እዚህ ጋር መጀመሪያ ወደ ሲ ተቀየረ፣ እዚህ ጋር ደግሞ ወደ ዲ። በምን ኖት የኤ ኖት ሲሆነ የቢ ኖት ዲ ሆነ። ስለዚህ ሲ አለ። ሲ ማለት የኤ ኖት ነው። ኤ ኖት ሲሆን 0 በሆነበት 1 0 በሆነበት 1 1 በሆነበት 0 1 በሆነበት 0 ነው። ዲስ የቢ ኖት ነው። 0 በሆነበት 1 1 በሆነበት 0 0 በሆነበት 1 1 በሆነበት 0 ውጤቱን ይው ውጤቱ የሲ እና የዲ ኤንድ ነው ኢ የሚሰጠው። ውጤቱ ኢ የሲ እና የዲ ኤንድ ሲ እና ዲ አንድ አንድ ከሆነ አንድ 0 ካለበት 0 0 ካለበት 0 0 ውጤቱ ነው 1 0 0 0 ስለዚህ ኢንፑት ኤ እና ቢ ሆኖ አውትፑት 1 0 0 0 ከሆነ ምንድነው ይሄ? ናንድ ነው። ኖት ኤንድ ማለት ነው። ያ ማለት የኤ እና የቢ ኖት፣ ኤ እና በቢ በኤንድ ተገናኝተው ኖት። ኤ እና ቢ በኤንድ ሲገናኙ ኤ እና ቢ በምን ሲገናኙ? በኤንድ ሲገናኙ ውጤቱ ምንድን ነው የሚሆነው? 0 ኤንድ 0 0 0 0 ካለበት 0 0 1 እና 1
አንድ ይሆናል። የኤና የቢ ኤንድ ይሄ ነው። ናንድ ማለት የኤና የቢ ኖት ማለት ነው። ስለዚህ ናንድን ስሩ። ዜሮ በሆነበት አንድ ሶሪ ናንድ ሳይሆን ኦር የኤና የቢ ኦር የኤና የቢ ኦር 0 እና 0 0 ነው። አንድ ጋለ 0 እና 1 1 ነው። አንድ አንድ ይሆናል። ሶ የዚህ ተቃራኒ ነው ይሄ ናንድ ሳይሆን ኖር ነው። ኖር ነው። ተመልከቱ። ይሄ 0 በሆነበት 1 ሆነ። ይሄ 1 በሆነበት 0 ሆነ። 1 በሆነበት 0 1 በሆነበት 0 ስለዚህ ይሄ ሰርኪዩት የኤና የቢ ምንድነው ተቃራኒ ኖር ነው። ስለዚህ ይሄ ኖር ሰርኪዩት ማለት እንችላለን። ኤና ቢ የገቡትን የኤና ቢ በኦር ሲገናኙ ኤና ቢ በኦር ሲገናኙ ምን ያደርገዋል? ኖር ያደርገዋል። እሺ ቢ ላይ ሻው when two inputs are joined together as in 5.88b it will act as not gate። አሁን ይሄ እንደ not gate እንደሚያገለግል አሳዩን። አሁን ሁለቱ ኢንፑት ኤና ቢ ሆኖ ይሄዳሉ። ለምሳሌ አንድ ገባ እንበል። እዚህ አንድ ሲገባ ምን ይሆናል? ኤም አንድ ነው፣ ቢም አንድ ነው። ሶ አንድ ሲገባ እዚህ ኖት እየሆነ ነው፣ ዜሮ ይሆናል። እዚህም አንድ ሲገባ ኖት እየሆነ ነው፣ ዜሮ። ስለዚህ አሁን ዜሮ ዜሮ በሁለቱም ዜሮ ኤንድ ሲሆን ዜሮ ኤንድ ዜሮ ዜሮ። ማን ገባ? አንድ ሲገባ ምን አረገ? ዜሮ አረገው። እሺ አሁን ደግሞ ዜሮ እናስገባ። ዜሮ ገባ። ኤ ላይም ዜሮ ነው፣ ቢ ላይም ዜሮ ነው። ዜሮ ኖት ይሆናል። እዚህ አንድ ሆኖ ይወጣል። እዚህም ኖት ይሆናል፣ አንድ ሆኖ ይወጣል። እዚህ አንድ አንድ ገባ። አንድ ኤንድ አንድ አንድ። ዜሮ ሲገባ አንድ እየወጣ ነው፣ አንድ ሲገባ ዜሮ እየወጣ ነው። ስለዚህ ይሄ ሰርኪዩት ምን ይሆናል? ኖት ይሆናል። አጠቃላዩ ይሄ ኖት እንለዋለን። ይሄን አጠቃላዩን ደግሞ ኖር እንለዋለን።